عليير يجي عليير حياتك يجي عليير يجي عليير. ተመልካቾቻችን ባለፈው ሳምንት በነበረን ቆይታ ዓለም ስንል ምን ማለታችን ነው? ዓለም ሲባል መዋለ ህይወት ዘመደ ፍጥረት ንብረት ዓለም ማለታችን ሆነ ባንጻራዊ ሁኔታ ድህነት ስንል ምን ማለታችን ነው? እግዚአብሔር ዓለምን የመፍጠሩና የማዳኑ ዓላማ ምንድነው? የሚሉትን ከሁለት መምህራን ወንጌል ጋር ቆይታ ማድረጋችን ይታወሳል። በክፍል ሁለት መሰናዷችን እግዚአብሔር ዓለምን ያስገኘበትና ያዳነበት ጥበቡ እንዴት ተገለጠ? ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ሲባል በምን መነሻ ነው የሚሉትን ሐሳቦች እንመለከታለን። መልካም ቆይታ እንዲኖራችሁ ተመኘን። ፍጥረት ዓለምን ካለመኖር ወደ መኖር ከእምንት ወደ ምንት ሲያመጣቸው ፍጥረት ዓለምን ከሞት ከኩነኔ ከፍዳ ከመርገም ከሲኦል ከገሃነም ከዲያብሎስ ወጥመድ አድኗል። ፍጥረት ዓለምን ያስገኘው ቅድም እንደገለጽነው እመሃበ አልቦ ከሆነ ፍጥረት ዓለምን ያስገኘበት ጥበቡ በሶስት መልኩ ይገለጻል። የመጀመሪያው ባህልዮ ነው። ባህልዮ ይሄ በሐሳብ ማለት ነው። ይሄው ከብርሃን በስተቀር የዕለተ እሁድን ሰባቱን ፍጥረታት የፈጠረው ባህልዮ ነው። ሁለተኛው በነቢብ ነው። በቃል በንግግር ነው። ይሄው ይሁን በማለት ከዕለተ እሁድ ብርሃንን አንስቶ እስከ ዓርብ ሶስቱን ፍጥረታት በድምሩ 14ቱን የፈጠረው በቃል ነው በነቢብ ነው። ሶስተኛ የእግዚአብሔር ዓለምን የመፍጠሩ ጥበብ የተገለጠበት ገቢር ነው። በገቢር ነው በስራ ነው። ይሄውም ቅዱስ መጽሐፍ ሰውን ከምድር አፈር አበጀው እንዲል ሰውን በገቢር በስራ ፈጥሮታል ማለት ነው። አሁን እዚህ ጋር የሚመጣው ጥያቄ ፍጥረት ዓለምን ያስገኘበት ጥበቡ ባህልዮ በነቢብ በገቢር ከተገለጸ ፍጥረት ዓለምን ከሞት ከኩነኔ ከፍዳ ከመርገም ከሲኦል ከገሃነም ከዲያብሎስ ወጥመድ ያዳነበት ጥበቡ ደግሞ ምስጢረ ተዋህዶ ነው። ወይም በሌላ አገላለጽ ዓለምን ከሞት ከኩነኔ ከፍዳ ከመርገም ከሲኦል ከገሃነም ከዲያብሎስ ወጥመድ ያዳነበት ጥበቡ በሚስጥረ ተዋህዶ ተገልጿል፣ ተብራርቷል፣ ተተርጉሟል፣ ተመስጥሯል ማለታችን። እንግዲህ እግዚአብሔርን ባህሪ ባህሪ እግዚአብሔርን ጥበብ እግዚአብሔርን ማንንም ተመራምሮ ሊደርስበት ሊያውቀው የሚችል የለም። ሰው እንኳን እግዚአብሔርን ጥበብ እንኳን እግዚአብሔርን ህልውና እንኳን እግዚአብሔርን አኗኗር ረቂቅ የሆነውን ይቅርና የራሳችንን ባህሪ እንኳን ማወቅ አንችልም። እንደው ለምሳሌ ብንወስድ ሰው በአጥንትና በጅማት በስጋ በደም የተስማማ ህይወት ያለው ነው። በውስጡ እንዲህ ዝም ብሎ አይቶ ተመልክቶ ስንት ጅማት እንዳለ በውስጡም ያውቅ የለም። እንደው ያው እግዚአብሔር በገለጸላቸው የሰው ጅማት ይህን ያህል ነው በሚለው ዝም ብሎ እንዲሁ በተቀመጠልን ግስ ካልሆነ በቀር ይህን ያህል ጅማት አለህ ተብሎ እንዲሁ አይቶ የሚወስን የለም። የራሳችንን ባህሪ እንኳ ተመራምረን ልናውቀው አንችልም። ነገር ግን የእግዚአብሔር ጥበብ እንዴት እንደተገለጸ ስንመለከት እንዲሁ ቀንጨብጨብ አድርገን ሰውን በአርአያውና በአምሳሉ በመፍጠሩ የሰው ልጅ የእግዚአብሔር ጥበብ በዚህ ይገለጻል። ጥበቡ ሰውን ራሱን አስመስሎ ነው የፈጠረው። በአዋቂነቱ በአስተሳሰቡ እንደው በዚህ በስጋዊ በከለራችን ሳይሆን በመልኩና በአርአያው ሲባል በአዋቂነቱ በኢማዋቲነቱ ሰው ሟች ነው፣ እንዲሁ ደግሞ ህያው ነው። ስለዚህ በህያውነቱ እግዚአብሔርም ምንም እንኳን ሰውን ለማዳን ይህንን ደካማ ስጋ ሟች ስጋን ተዋህዶ ቢሞት እንኳን ዘለዓለማዊ ህያው የማይሞት ነው። ስለዚህ ሰው ሟችና የማይሞት
አድርጎ የሰው ልጅ በመፍጠሩ ይህ እግዚአብሔር ድንቅ ጥበብ በዚህ ተገልጿል። ሌላኛው ሰውን በመልክ ለያይቶ በመፍጠሩ የእግዚአብሔር ድንቅ ጥበብ በዚህ ተገልጿል። በዓለም ላይ እንግዲህ ስንት ቢሊየን ህዝብ አለ፣ የዚህ ሁሉ መልክ አይገናኝም። ይሄ እግዚአብሔር ድንቅ ጥበብ ነው። እግዚአብሔር የጥበቡ መገለጫ ነው። ሰውን እያንዳንዱ ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም አድርጎ ረጅም አጭር አድርጎ በከለል ለያይቶ መፍጠሩ የእግዚአብሔር ድንቅ ጥበብ የተገለጸበት ነው። በአጠቃላይ ፍጥረታትን ልዩ ልዩ አድርጎ መፍጠሩ እንግዲህ ፍጥረታትን ስንመለከት ከሰው ጀምሮ በመልክ አይገናኝም። ሌላውን አንዱን ተናካሽ አንዱን ገራም፣ አንዱን ጸጉራም አንዱን ጸጉር የሌለው ፍጥረታትን ልዩ ልዩ ህብር ያለው አድርጎ በመፍጠሩ የእግዚአብሔር ጥበብ መገለጫውን የምናውቀው እንዴት እንደተገለጸ የምናየው በዚህ ነው። ሌላው ብርሃናትን በማመላለሱ ብርሃናትን በመጠን ልዩ ልዩ አድርጎ በመፍጠሩ ብርሃናት ስን እንግዲህ ፀሐይ፣ ጨረቃ፣ ከዋክብት እነዚህ ብርሃናት ናቸው። በመጠን ደግሞ ብርሃናቸው ይለያያል። ክብረ ኮከብ የኢየሱስ ክብረ ኮከብ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 15 ላይ ከአንዱ ኮከብ ብርሃን ይልቅ የአንዱ ኮከብ ብርሃን እንደሚበልጥ የብርሃናት መበላለጥ እንዳለ እንዲህ ይዘረዝራል። ሄኖክም የፀሐይ የጨረቃ የከዋክብት ብርሃናቸው ከጨረቃ ክፍለ ብርሃን የፀሐይ ክፍለ ብርሃን እንዲሁ ደግሞ ከከዋክብት ክፍለ ብርሃን የጨረቃ ክፍለ ብርሃን ከፍ ያለ እንደሆነ የተለያየ እንደሆነ እንዲህ ይገልጻልና እነዚህን ብርሃናት በመጠን ልዩ ልዩ አድርጎ መፍጠሩ ይህ እግዚአብሔር ጥበብ መገለጫው ነው። ሌላኛው ባህሩን ውቅያኖሱን፣ ውቅያኖስ ውስጥ ያለውን መርምሮ ማወቅ የሚቻለው የለም። እንደ ይህ እግዚአብሔር የጥበቡ መገለጫ ነው። ደመናት ከውቅያኖስ ውሃ ቀድተው ወደ ላይ እንዲወጡና እንደገና ደግሞ እንደውም ፊት እያንዘረዘሩ የተሸከሙትን ውሃ ረቂቁ ደመና ውሃ ተሸክሞ ወደ አየር ወጥቶ እንደ በወንፊት እያንዘረዘረ በወንፊት እንደሚነፋ ዱቄት እያንዘረዘረ ምድርን ማጠጣቱ ይሄ እግዚአብሔር ድንቅ ስራ ነው። ይህንንም አባ ጊዮርጊስ ዘጋስጫ እንደው በተነጊሜ ረቂቅ ዘያቆሮ ለማይ በረቂቅ ደመና ውሃውን የሚቋጥር ከውቅያኖስ ቀድተው ደመናት ወደ ላይ እንዲወጡና መልሰው ደግሞ ምድርን እንዲያጠጡ ያደረገን እግዚአብሔርን ልዑል ክቡር እያል እናመስግነው፣ ቅዱስ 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 አሸናፊ ነው እያል እናመስግነው ብለው ገልጸውታን ጥበቡን የጥበቡን ርቀት። ነፋሳት ባህሩን እንዲገስጹ ነፋሳትን እንግዲህ አይጨበጡም። ነፋሳት ምናልባት በአንዳንድ ነገር እንደዚህ አምቆ መያዝ ይቻል ይሆናል። አይታዩም፣ ረቂቃን ናቸው። ባህሩን ይገስጻሉ፣ ቤት ያፈርሳሉ፣ ዛፍ ያናውጻሉ። ይሄ ራሱ የእግዚአብሔር የጥበቡ መገለጫዎች ናቸው። ሌላው እንደ ፍሬያትን ስናይ አንዷ ፍሬ ገበሬ ወደ ምድር ይተክላታል፣ ይዘራታል። አንዷ ፍሬ መቶ ከዛም በላይ እንደ 30 60 መቶ እንላለን። ግን የማሽላን ዘር ብናይ አንዷ የማሽላ ዘር እንግዲህ ስንት ሺህ ፍሬ ነው ይዛ የምትነሳውና በአንዷ ፍሬ ይህንን ያህል አበርክቶ የሚሰጥ ይሄ ራሱ የጥበቡ መገለጫ ነውና እንደ ባጭሩ የእግዚአብሔር ጥበብ በዚህ የሚገለጽም አይደለም፣ ግን በመጠኑ የሚረዳን ያክል የእግዚአብሔር ጥበብ በዓለም ላይ ዓለምን የፈጠረበት ጥበብ በዚህ ይገለጻል። ከዚህ አኳያ የማዳኑ ጥበብ ምስጢረ ተዋህዶ ነው ስንል ሁለት ነገሮችን መገንዘብ ይኖርብናል ማለት ነው። ሁለት ነጥቦችን ከእግዚአብሔር ማስገባት ይጠበቅብናል። አንዱ ሞት ከኛ ጋር ተዋህዶ ይኖር ነበርና ሞትን ይሽረው ይነቅለው ዘንድ መለኮት ከስጋ ጋር ተዋህደ ማለታችን አንዱ ይሄ ነው። ሁለተኛው ዲያብሎስ በእባብ ስጋ ተሰውሮ አዳምንና ሔዋንን አስቷቸው ነበርና መለኮትም የሰውን ስጋ ተዋህዶ ዲያብሎስን ድል ነሳው ማለታችን። ይኸውም ምስጢርን በምስጢር መመለስ የእግዚአብሔር ጥበብ ነውና መንክር ወመድምም ነው የሚሉት ሊቃውንት አባቶቻችን። መንክር እጹብ እጹብ ከማለት ውጭ እንግዲህ ይህ ነው ተብሎ ሊለካ አይችልም።
እንዴ ምረዳን ያል سنመለከት ግን ሰማይና ምድር የማይወስኑት አምላክ ሰማይና ምድርን የሚወስናቸው ሰማይና ምድር የማይወስኑት አምላክ በጠባቡ በድንግል ማርያም ማህፀን 9 ወር ከ5 ቀን መወሰኑ ከዓለም በአፋአ የሆነ አምላክ በፈጠረው ዓለም ውስጥ ዓለምን በመሃል እጁ ነው ይዞ ያለው ነገር ግን በመሃል እጁ በያዘው ዓለም ውስጥ እንደም ደግሞ በድንግል ማርያም በጠባቧ በድንግል ማርያም ማህፀን ውስጥ 9 ወር ከ5 ቀን ተወስኖ መቆየት እንደም ደግሞ በህቱም ድንግልና ተጸንሶ በህቱም ድንግልና መወለድ ይሄ የእግዚአብሔር ዓለምን ያዳነበት ጥበቡ ነው ረቂቅ ጥበብ ነው ዓለምን ለማዳን ያደረገው የገለጸበት ጥበቡ ነው ሌላኛው ረቂቁ ግዙፍ መሆኑ እግዚአብሔር አምላክ አይጨበጥም አይዳሰስም በባህሪው ነገር ግን ዓለምን ለማዳን ተዳሰሰ ረቂቁ የማይዳሰሰው ተዳሰሰ ይሄ እግዚአብሔር ድንቅ ጥበብ የተገለጸበት ነው ዓለምን ለማዳን የገለጸበት ጥበቡ ነው በመላው ዓለም የመላ ሲሆን ወደ ግብጽ መሰደዱ እግዚአብሔር አምላክ ተሰደደ ስንል በጣም ይደንቃል እንደው ለህሊና ምክንያቱም ዓለም በመዳፉ ውስጥ ነች ያለችው እንግዲህ በፈጠረው ዓለም ወደ ግብጽ ተሰደደ ስንል እግዚአብሔር አዳኝነቱን ለመግለጽ ያደረገው የጥበቡ መገለጫ ስለሆነ እንጂ እግዚአብሔር በፈጠረው ዓለም ውስጥ ተሰደደ ይባል እንደው በሃይማኖት ካልሆነ በቀር ሊረዳቸው አይችልም ለብዙዎች በሃይማኖት ዓለምን ለማዳን የተጠቀመበት ጥበቡ ስለሆነ በዚህ በግዙፍ ስጋ ተወስኖ በሚዳሰስ ስጋ ተወስኖ የማይዳሰሰው አምላክ ወደ ግብጽ መሰደዱ 3 አመት ከ6 ወር በስደት መኖሩ ይህ ዓለምን ያዳነበት አንዱ ጥበቡ ነው ሌላኛው እሱ ራሱ ምግብ ነው ሲሳይ ለኩሉ የሁሉ ምግብ ይለዋል መጽሐፍ እሱ ምግብ ሲሆን ተርቧል ተጠምቷል ይህንን የሚራብና የሚጠማ ስጋን ተዋህዶ በበረሃ ለበረሃ ከእናቱ ጋር ሲንከራተት ተርቧል ተጠምቷል መንገድ በመሄድ ደክሟል እሱ ራሱ ምግብ ሲሆን እሱ ራሱ መጠጥ ሲሆን መራቡ መጠማቱ ዓለምን ያዳነበት አንዱ ጥበቡ ነው ልዑል ሲሆን ትሁት መሆኑ ልዑል ኡቱ ዘይደፈር ሊቆ አባ ሕርያቆስ ልዑል ኡቱ ዘይደፈር የማይደፈር ልዑል ነው የማይመረመር ረቂቅ ነው ያለ እንደተናገረለት ሁሉ ልዑል ሲሆን ክቡር ሲሆን ዝቅ ብሎ ይህን እንደ ካማ ስጋ ተዋህዶ ዝቅ ብሎ የደቀ መዛሙርቱን እግር በትህትና ማጠቡ ትህትናን ማስተማሩ ዓለምን ያዳነበት ጥበብ ነው ሌላኛው ሞት የማይገባው ሲሆን በስጋ መሞቱ የዓለምን ያዳነበት ጥበቡ ነው አጠቃላይ በስጋ የተቀበለው መከራ ሁሉ በስጋ የደረሰበት መከራ ሁሉ ይሄ ዓለምን ለማዳን የወሰነበት ጥበቡ የገለጸበት ጥበቡ ነው ዓለምን ያዳነበት ጥበቡ እንደተገለጸ ለሚለው በዚህና በዚህ መልኩ ዓለምን የመፍጠሩና ወይም ዓለምን የመፍጠሩ ጥበብ በሃልዮ በገቢር በነቢብ ከተገለጸና ዓለምን የማዳነው ጥበብ ደግሞ በሚስጥረ ተዋህዶ ከታወቀ ከተረዳ ዓለምን የማዳን ጥበቡ ዓለምን ከመፍጠር ጥበቡ ይበልጣል የሚለው ሌላው መሰረታዊ ጥያቄ ምንድነው? ዓለምን ከመፍጠር ጥበቡ ዓለምን ያዳነበት ጥበቡ ስለ አምስት ነገር ይበልጣል። ወይም በአምስት ምክንያት ብልጫ አለው። የመጀመሪያው ዓለምን ለመፍጠር ከተጓዘበት ጉዞ ይልቅ ዓለምን ለማዳን የተጓዘበት ጉዞ ወይም የተጓዘበት መንገድ እጅግ ይረቃል። ይሄን
بمعسايا مملكت يتشالل يا أدامن إدا بدل قدم دقل لسنو يا أدامن إدا بدل فطران ليكفلوت أيشلو ألشالو إجزيابي هير ولد سو هونو إدا بدل أشنن كفلا أدام ليكبلو يقبين برون مكرا هلو كرسوس تقبل إيه سهول لمادان أدام ببدلو كجنت وده سيقول بيسدد مداني عالم كرسوس يجنت مثالي يكونش كنعان وده سيقول مثالي وده هنو يتشو جبس تسدو عدان أدام كعالم ملايكت تسدو بإنسسات مكاكل بيجن مداني عالم كريستوس بكبتوش قرقم تولدو عدانو أدام كهتو مريت تغينتو بيساسات مداني عالم كريستوس كهتو دنجل كمبيتاشين تولدو عدانو أدام كنسو مدر بدل كالاغن يبات مدر تغينتو بيساسات مداني عالم كريستوس مرغم سغا مرغم نفس كالاغنيات كمبيتاشين كنسيه تنسوهان دنجل مريم تولدو عدانو أدام يسلاسة عامت ويم يسلاسة زمن قول ماسة هونو تفترو بغنت سبات عامت نورو بكايسي بسيطان ديابلوس تتالو بيسنكاكل بيوتك مداني عالم كريستوس بسلاسة زمنو تتعمقو يأداد ابدا بيون دمسوسو عدانو ديابيلوس أدامن كمدر تلييتا بمتقين جنت بمبل دل بيادرغو جيتا ديابيلوسن ككتما ركا بمتقين بقدام قرونتوس صومو دل أدرغو أدام هج تسو كسقا بيرواكوت مداني عالم كريستوس بمال إلتا مسكال تسقلو عدانو يا أدام إجنا أغروتشو ودهز أبلس بيعمرو مداني عالم يمداني عالم كريستوس إجنا أغرو تشنكرو بكنوات تشنكرو سلازي جيتا تشيننا مداني تشين إيسوس كريستوس ولد أملاك ولد إغزيابيهير في الصوم كاسان سلا كاسان لن عالمين لمفتر كتغوازة بات قوزو يلك عالمين يادان بات قوزو إجيك يرقال يمتقال يقصفال نقد عالمين صفات إر بقالونو لا يكون برهان برهان يهون إيالا موتات مورد يلبتم بقالون ديهون برهان يهون على برهان هنا تعلم يهون على تعلم هنا أوري زفترات مرافان دن يسنا فترات زرزر يتزرزر زربتم سنناي اندو سنو كان مهنا ما تام هنا اندي يالنو عالمن يفترو ليكون يالا بقالون يفترو عالمن يادانو قن اندو بقالو بچا دلم دان بچا بلو دلم ما داني چل نبرا قن يتغبون أسدنك إنت شارنتون يقلس زند ندوبك ألو بتشاهد اللهم دان بلو يا دانو بزوما سوائت النت كفلونو ديابلوس أدامني أساتو بسقا كيسي بأباب سقا تصورو هدونو أدامني أساتو بأباب تصورو هدونو باهاك أدام نقص سماي ومدري سماي ناي مدر نقص أدام هوي سلام تالان تيهون بلو يما تالل يالهونون اندهونا عدرقو يحسد سبكة سبكو بسغا كيسي بأباب سغا تحجنو هدوانو إهن نقزياب هرام لك عالمن كادان وكفت ربت وو يادان بت وو يبال تال يتبال بت ديابلوس بأباب سغا تصورو هدو عدامن داساتو
እግዚአብሔር ወልድ ደግሞ የአዳምን ስጋ ለብሶ የአዳምን ስጋ ተዋህዶ በስጋ ስጋውን ስጋ ባህሪውን ባህሪ አድርጎ ነፍሱን ነፍስ ስጋውን ስጋ የአዳምን ባህሪ ባህሪ አድርጎ በስጋ ሰብ በመስቀል ተሰቅሎ አዳምን ወደ ቀደመ ርስቱ መልሶታል አድኖታል ይህ ዓለምን ከፈጠረበት ጥበቡ ይለያል ምክንያቱም አሁን እንዳሉት ያን ጊዜ በቃሉ ነው ያዳነው አሁን ግን መከራ ተቀብሎ ነው ሌላው ዲያብሎስ አዳምን ያሳተው በእጸ በለስ ምክንያት ነው እጸ በለስን ብላ ብሎ በመግም ምክንያት በእጸ በለስ ምክንያት ነው አዳምን ያሳተው እግዚአብሔር አምላክ ደግሞ ዓለምን ከፈጠረበት ጥበቡ ይበልጣል የተባለበት ያዳነበት ጥበቡ ዲያብሎስ በእጽ ምክንያት ያሳተውን አዳምን እሱ ደግሞ በእጸ መስቀል ተሰቅሎ አዳምን ስላዳነ ዓለምን ከፈጠረበት ጥበቡ ይለያል ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ የሚበልጥበት ሁለተኛው ምክንያት ከፍጥረተ ዓለም የድህነተ ዓለም ምስጢር መቅደሙ ነው ከፍጥረተ ዓለም ምስጢር የድህነተ ዓለም ምስጢር መቅደሙ ይኸው ፍጥረተ ዓለም ከመፈጠሩ በፊት እመቤታችን ድንግል ማርያም በአምላክ ሊና ትታሰብ ነበር ትዘከር ነበር ፍጥረተ ዓለም ከመፈጠሩ በፊት የእመቤታችን የንጽህተ ንጹሃን የድንግል ማርያም በአምላክ ሊና መታሰቧ ፍጥረተ ዓለም ከመፈጠሩ በፊት እግዚአብሔር ወልድ በተለየ አካሉ ከመቤታችን በነሳው ስጋ ሰው ሆኖ ድህነተ ዓለምን እንደሚፈጽም ታውቋል ማለት ምንድነው ሊቃውንቱ የሚሉት አዳም ይላሉ አዳም ልክ ጌታችንና መድኃኒታችን ኢየሱስ ክርስቶስ በበለስ አንጻር ቤተ እስራኤልን እንደረገመው በጴጥሮስ አንጻር ሰይጣንን እንደተቃወመው በአንጻረ ዲያብሎስ አዳም የሃልዮ ኃጢአት አልሰራም ምን ማለት ነው ይሄ ልክ እንደ ዲያብሎስ ሁሉ ኃጢአትን ከህሊናው ከልቦናው አምጭቶ ለዓለም አልሰጠም ያቺ አዳም ያልበደለባት ንጹዋ የአዳም ህሊና ድንግል ማርያም ነች ነበረት በህሊና አምላክ ሲባል አንዱ ይሄ ነው ይላል ስለዚህ ፍጥረተ ዓለምን ለመፍጠር ከተወሰነው ውሳኔ በፊት ፍጥረተ ዓለምን ለማዳን የተወሰነው የስጋዌው ምስጢር መቅደም እጅግ ይረቃል ይመጥቃል ይደንቃልና ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ የሚበልጥበት ሶስተኛው ምክንያት ፍጥረተ ዓለምን ለማስገኘት እዚህ በደንብ አስተውሉ ፍጥረተ ዓለምን ለማስገኘት ቃል ኪዳን አልተፈጸመም ትንቢት አልተነገረም ሱባኤ አልተቆጠረም ምሳሌ አልተመሰለም ነገር ግን ድህነተ ዓለምን ለመፈጸም ግን ቃል ኪዳን ተፈጽሟል ትንቢት ተነግሯል ሱባኤ ተቆጥሯል ምሳሌ ተመስሏል ስለዚህ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል አራተኛው ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ የሚበልጥበት ምክንያት ፍጥረተ ዓለምን ለመፍጠር መጸነስ አላስፈልገውም መወለድ በስጋ መወለድ አላስፈልገውም በግዕዘ ህፃናት ጥቂት በጥቂት ማደግ አላስፈልገው ባጭር ቁመት በጠባብ ደረት መወሰን አላስፈልገው ነገር ግን ድህነተ ዓለምን ለመፈጸም
بجبر منفس قدوس مسأنس أسفلقو مولد أسفلقو باتشر قمت بتأباب درت موسن أسفلقو بجئزة هزعنا تكيت بتكيت مادك أسفلقو سلزي علمين كفت أربت أبو علمين يادان أبت أبو يبالتح عمستنياونا يمج الرشاو علمين كفت أربت أبو علمين يادان أبت أبو يميبالت أبت مكنيات علمين لمفتر يتتك أمبت أبب علمين لمادان ستك أمبت عالمين لمادان يتتكم بطن تبول عالمين لمفتر على تتكم بطن ليلانيو عدام يتساساتو بمقب مكنياتنو يو سابلسن تمقبونو لمكرا يتقالتو مستشكا مسمتو زمن سقاو بمقابر نفسو بسيقول ينوروت بمقب مكنيات تساستونو اقزيابي راملاك دقمو سقاوون بمسكال قرصو دمون بمسكال افسو سجاين يبلا دمين يتقطع يزال على مهيوة تعلو نيكا السجار نور علو السم كان يجار ينور علبلو سجاون دمون مجبار درجو لا سولج لا علم ساتطونو يسولج كما كريه دانو الدامن كسي أول ناس أيوة ودك الدم رستو ودك النت يملا سو سجاون دمون مجبو قدي لجزيو الدم ممكن بين مجبو ልጆቹ ስጋውን ደሙን ተመገበው ነው ምክንያቱም ስጋውን ደሙን ያልተቀበለ ያልተመገበ መንግስተ ሰማያት እንደማይገባ በዮሐንስ ወንጌል ምዕራፍ 6 ሶራሱ መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ይህንን ቃል ተናግሯን ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም ስጋዬን የበላ ደሜን የጠጣ ግን የዘላለም ህይወት አለው እኔ ከሱ ጋር እኖራለሁ እሱም ከኔ ጋር ይኖራል ለዘላለሙ ህያው ሆኖ ይኖራል ብሎ ይህንን መግቦ ነው ዓለምን ያዳነውና عالمن كفت ربت طببو يادانبت طببو يبلط عليالو يا لا يكون بقال ብቻ እንዲ ይሁን ይያለ ነው የፈጠረው እዚ ደግሞ ብዙ መከራ ተቀብሎ ነው ተሰዶ ተንከራቶ ከዛም ደግሞ በመስቀል ተንገላትቶ በመስቀል መከራ ተቀብሎ ስጋውን ቆርሶ ደሙን አፍሶ እስከ መቃብር ድረስ ደርሶ ሞቶ ተነስቶ ነው ዓለምን ያዳነው ዓለምን የመፍጠር ጥበቡ بحاليو بنبيب بغبير تغلصوال إيهن عالمين يفت ربتن طببون دغمو عالمين لمادان تتقمو بطا إيهن بكال المسالي كم مبيتاتشن غاية يزن الناس سوون جلال مبيتاتشن بحاليو بنبيب ويم كحاليو كنبيب كغبير هاتات نسونه جلال ያስቀ ደሞ ማዘጋጀቱ ነው የሚገልጸው ማለት ስለዚህ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣ ስንል አምስተኛው ምክንያት ይሄ ነው ማለት ዓለምን የመፍጠሩ ጥበብ ፈጣሪ ዓለማት መሆኑ ሲገልጥልን ዓለምን የማዳኑ ጥበብ ደግሞ መድኃኒዓለም መሆኑን ይገልጻል ማለት መድኃኒዓለም መሆኑን ይገልጻል ማለት ስለዚህ ዓለምን የፈጠረበት ጥበቡና ዓለምን ያዳነበት ጥበቡ ይሄ ነው መከራ ሲከበኝ ወጥ ያዝናናኛ ባዘን የጊዜ እግዚአብሔር ያዝና አይኑክን ያይርክም ትበጋው አይተባ ስሙን እጠራለሁ ስሙን እጠራለሁ በጌታ ያላፍር የእግዚአብሔር ኃያል ነው የእግዚአብሔር